መተናል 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 ብለናል። ዜዶ ሸበላው ነይ ደበላንዴ ደበላንዴ ሸበላው ሲመጣ ዝም ይባላል እንዴ? ሌታል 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 ሌታል። ዛሬ በጣም ለየት ያለ ቀን ነው የሚሆነው። እንኳን ለብርሃነ ጥምቀቱ በሰላም አደረሰን። ሰይፍዬ እንግዲህ ያው ለስምንት ዓመት ሲቆጣጠር የነበረውን የቴሌቪዥን ጣቢያ ዜዶ ሸበላው ተቆጣጥሮታል። ሀሳብ አስተያየት ካለ እንቀበላለን። ሁሉ ሰላም ነው? ሀሳብ የለም? እሺ። ትንሽ ቅር ያላችሁ ቀዝቀዝ ያላችሁ ትመስላላችሁ። ዛሬ እንፍታታለን። አሪፍ ቀን እንጨዋወታለን። ጨዋታ ሲጫወት በሳቅ ሚያፍነከንክ፣ አፋጦ ሲጠይቅ እንዲህ ሚያብረከርክ ሰይፉ ፋንታ ንባክ ወደ መድረክ ላበሻ ባንድ ባካችሁ፣ ላበሻ ባንድ። ዋው ዋው ዋው! ሰይፍዬ እንደዚህ ተሽቆጥቁጠህ እንደምትመጣ ብትነግረኝ እኮ እኔም ዘንጥ ነበረ። እንዴት ነው ግን አለባበስ? ወደዳችሁ? አለባበሱ በጣም ያምራል። እንዲያሳመረችኝ ሩት ዲዛይን ነች። ለሩት ዲዛይን ባካችሁ፣ ሩት ዲዛይን። አዎ፣ ኢትዮጵያዊ ነገር። ምን ነው አንተ እንደዚህ? እኔ ባለፈው እንደውም አንድ ማሲንቆ ቤት ከአጎቴ ጋር ገብቼ ነበር እና እሺ፣ አንዳንድ ወዳጅ አይጠፋም። ኧረ ተቀበል አለ ለዘማሪ። ጨዋታ አትናቁ፣ ጨዋታ እናቅም። ተቀበል ሲል ተቀበል። ጨዋታ አትናቁ፣ ጨዋታ እናቅም። እንደ ዜዶ ዘናጭ አይቼ አላቅም አለ አጎቴ። እዚህ ጋ ወራሽ፣ እዚህ ጋ ወራሽ። ዘርዬ በዝር ጠጣ እንጂ በዝን ነጣ ማንም ሰው አያውቅም። ዝር ጠጣና ዝን ነጣን ለይ ነው የምትለው? አዎ። እና ያለባበስ ጉዳይ ሲነሳ ብዙ ጉዳይ ይነሳል። እና ዛሬ እንደዚህ ልወጣ ምናምን ስል ዛሬ አጎቴ እንግዲህ ዛሬ ከሰይፍሻ ጋር ትንሽ ቆይታ አደርጋለሁ፣ ከኢትዮጵያ ሕዝብ ጋር ትንሽ እጨዋወታለሁ። እንዴት ነኝ ዛሬ ቀለል ብዬ ነው አይደል ልወጣ ስል መች ተከብረ ታውቃለህ? ሁሌ እንደቀለል ካደ እና ለማንኛውም ዛሬ መተናል። ጥምቀት ነው አይደል? ጥምቀት ነው። የጥምቀት የበዓል መዳረሻ ነው። ሁላችሁንም እንኳን አደረሳችሁ ማለት እንፈልጋለን። እንኳን አደረሳችሁ። በዓል ነው። የአዋሳ መኩሪያ ነው ዜዶ። ዛሬ እንግዲህ በዓሉ ምክንያት በማድረግ ፕሮግራሙን አስከፍቶታል አጎቴ። አዎ፣ አጎታችን እንግዲህ አለ እንዳማረበት እንደተቀናበት። ይቀናበታል እንዴ? ማጣርጣር ውስጥ ላለ ይቀናበታል። ብዙ ይወራለታል። አንዳንዴ ሀሳቡን ቶሎ ቶሎ ይቀያይራል። ወዲያ ወዲያው ቶሎ ቶሎ። እሺ ዘርዬ፣ ይሄ ሰይፉ ሾው ላይ እየሄድክ የምትቀልደውን ይሄ ሬዲዮ ከድርሹ ጋር እየገባ የምትቀልደውን ነገር አቁም አለኝ። እና ምን ልስራ? በቃ ሀብታም ፈልግ ለነጋዴ ቀልድ አለኝ። ነጋዴ ቀልድ ይወዳል፣ ለነጋዴ ቀልድ አለኝ። እሺ ብዬ ዝም አልኩት። በሳምንቱ ከነጋዴዎቹ አንዱ ገንዘብ ይቀበለውና ውጪ ቃል ያመጣለት በዛው ይቀራል። ዘርዬ ይኸውልህ ለነጋዴ ቀለድክ ቀን መቃብሬ ላይ እንዳትቆማለህ። ምነው አጎቴ ነጋዴ ቀልድ ይወዳል አላልከኝም እንዴ? ዝጋ። እኔ ነጋዴ ቀብድ ይወዳል ነው እንጂ እንግዲህ። አይ አንተ አጎት እንዳለው ሁሉ የኔም አጎት አጎት ሁሉም አለው አይደል? አዎ። አጎቶች በጣም አሪፍ ናቸው እኮ። የእኔ አጎት ከገጠር ነው የመጣው። ያው አንድ ሁለት አልን ዞር ዞር ይባላል እኮ አዲስ አበባ ውስጥ። እዛ ሽንት ቤት የለም እሱ ያለበት አካባቢ። እዚህ ደግሞ መዝናኛ ቦታዎች ላይ የሴትም የወንድም አለ አይደል? ይህን እኮ እነሱ አያውቁም። አንድ ሁለት ቢራ እንደጠጣ እንደው መጸዳጃዋ ሽንት አለኝ። ችግር የለም በዚህ በኩል እየጠቆምኩት ሄደ። ለካ የገባው ሴቶች ሽንት ቤት ነው። እንዲህ የሸና ብርግድ አድርጋ ገብታ እንዲህ ይሄ እኮ የሴቶች ነው የሚል ድምፅ ሰማ። እንደዛው ነው የዞረው። እኔም እምልሽ ይህስ የሴቶች አይደል? አለሱ ዘራን ተካ
አለሱ ዘራ ይተካየም እኮ እንዳንተው ነው። እውነት ነው፣ እውነት ነው። የኔ እና አንተ አጎት እንደው አው አንዳንድ ጊዜ ገንዘብ በጣም ይወዳልና ያሟል፣ አንዳንድ የራሱን ያሟል ብናን ሆስፒታል ይዤ ሄዳለሁ። ሐኪሙ ገና እንዴት ነው ከፍሎን ያመመ ሲል አረ በነፃ ነው ያመመ ቢከፍልን ጥሩ አይደል ምናምን ይላል። ገንዘብ በጣም ይወዳል። አይ በተበጋችን ላይ ያጎት ነገር ከተነሳ የኔም አጎት አሁን በዓል ነው አይደል? አው በዓል ነው። ሸመታ ላይ በተለይ ገጠር ያሉ ሰዎች ወደ አዲስ አበባ ሲመጡ ዋጋው አይገናኝም እኮ። እነሱ የለመዱት ዶሮ፣ እነሱ የለመዱት እንቁላል አይገናኝም ዋጋው። እና እንቁላል ጠየቀ ዋጋውን። ሰምታችኋል ሰሞኑን ዋጋውን? በጣም እኮ ያለኛ ነው ገዝተሃል። አዎ እንዲህ አላቀረቀረ። እንቁላል ፍርፍር እንደውም ከበዓል በኋላ እበላለሁ ብለህ ትተዋል። አይ በላል ሌለቱ ቤት ያለች ትጥላለች። ባሌ ትግረኛ ዶሮ አስገባ እና ሄዶ ዋጋ ሲጠይቅ ዶሮ በጣም ዶሮን ተውት፣ እንቁላል ዋጋው በጣም ስንት ነው ሲል ዋጋው የተጠራው በጣም ትልቅ ነው እና ጠየቅ። እኔ የምልህ ዶሮዋ ጥቁር አንበሳ አልጋ ይዛ ነው እንዲወለ ዋጋውን ይህን የሚያደርገው ነገር ያስብላል። እንዴት ነው አንድ እንቁላል በምን አይነት ሂሳብ ነው 6 ብር የሚገባው? በጣም ነው እኮ የሚያምረው። አዎ እኔ ወይ ነጋዴው ሂሳብ በመስኮት ነው የተማረው ወይ አላቅም፣ እንዴት እንደሆነ አላቅም። የሂሳብ ነገር አይነሳ እዚህ አካባቢ። ብዙ ስትረስ አለብኝ በጣም ሂሳብ ላይ። አዎ በሂሳብ ጉዳይ ይቅርብኝ። ስለዚህ ከሂሳብ ውጣ እና ከሂሳብ ወጥቼ አንዳንድ ጉዳዮች ባነሳ ደስ ይለኛል ሰይፍዬ። አዎ ምንድነው ባለፈው በጣም ስንፍና ያጠቀዋል አንዳንዴ። ሰነፍ ነውና ሰክሮ ይገባና መብራና ማጥፋት በሩ ጋር ነው ያለውና እሱ አልጋ ላይ ሆኖ ከአልጋው ተነስቶ ማጥፋት በጣም ስለሚሰለቸው ስልክ ያወጣል። ኤልፓ ይደውላል። ሄሎ ሄሎ፣ ጌታዬ ምን ልታዘዝ? እስክንተላለቅ ነው የምትጠብቁት? አለቅን እኮ ተጫረስን ይላል። ምን ተፈጠረ? ኧረ እዚህ ጋር ኤሌክትሪክ ሾርት አድርጎ እዚህ ጋር የተባላን ነው አለ። ከዋናው ይጠፋል። ይተኛል። ይህን ስራውን እንደ ጀብዱ በየሄደበት በየመጠጥ ቤቱ ሲያወራ፣ ከጎን ደግሞ እንጀራ ማታ ማታ እየጋገረች ለሆቴል የምታከፋፍል ሴት ነበረች እና ይህ ወሬ እሷ ጆሮ እንደደረሰ ክስ ይቀርብበታል። ዳኛ ፊት ይቆማል። ክስህን ትቀበላለህ? ቀብረር ብሎ እቀበላለሁ። ለምንድን ነው ማታ ማታ መብራት የምታስጠፋባት? ጌታዬ ጅብሰም እኮ በንፋስም ቢሆን ይደርቃል ብዬ በፊት አለ ሰይፍዬ። በፊት ወፍጮ ቤት ሲዘጋ የሆዳችን ነገር ያሳስበን ነበር። አሁን ህንፃ መሳሪያ ሲዘጋ ነው የሆዳችን ነገር ያለ ወፍጮ ቤት ሆነ። እንደውም አንዴ አለ በራሴ አደረጃጀት አደረግኩና ከኮንትራክተር ሌላ ጅብሰም ማንም ሰው እንዳገዛ አስደረግኩ አለ። በስማ ማጎቴ አንደኛ በቃ ይሄን የጅብሰም እንጀራ ተቆጣጠርከው ቀጥ አላደለ ስል አረ ባሰበት አለ። እንዴት? ኮንትራክተሩ ሁሉ እንጀራ ነጋዴ ሆነ። ዜዶ ዜዶ በጣም እናመሰግናለን። ዜዶ አመሰግናለሁ። የበዓል ሰሞን መግባት ትችላለህ? ስትፈልግ በዚህ በመጣህበት ወይ ትፈልግ በዚህ እንደ በመጣሁበት አልመለስም። እንደ ታቦት ግባ ግባ። በቃ ክላስ ያለው በክላሱ፣ ትራስ ያለው በትራሱ፣ ምላስ ያለው በምላሱ ተመችቶ ትደር ይላል። ዜዶ ራሱ አመሰግናለሁ። ዜዶ በዓል እንዴት ነው? ጥሩ ነው አይደለ? አዎ ዛሬ የበዓል ሰሞን ልዩ መዝናኛው ይጀመራል። ማን ማን እንዳለ ነገር ወይስ ዝም ብለን ወደ ጉዳዩ እንግባ? ይነገር አይደል? እስኪ ይነገር የምትሉ ይነገር። ገብቻለሁ ሳስፈራራ። በጣም በሚገርም ሁኔታ አነጋጋሪ የሆነ ፊልም ነው። የሲኒማውን ኢንዱስትሪ ተቆጣጥሮታል ኢትዮጵያ ውስጥ። በጣም በሚገርም ሁኔታ እኔ የማይቸው ድጅዋለሁ። የዛሬ 100 ዓመት የነበረች ኢትዮጵያ ላይ የተሰራ ታሪክ ነው። የቁራኛ የመሪ ተዋናዮች እዚህ ነው ያሉት። ለቁራኛዎች ባካችሁ ቁራኛ ፊልም ቁራኛ። ከዛ ውጪ ከ30 ዓመት በኋላ ነው ወደ ኢትዮጵያ የመጣው። በጣም ተወዳጅ የሆኑ በርካታ ዜማዎች አሉት። አሁን ኢትዮጵያ መጥቶ በጣም አሉ ከተባሉት ከኦሮምኛ፣ ትግርኛ፣ ጉራግኛ፣ ሌሎች ብሔር ብሔረሰቦች ከሚያቀነቅኑ ሰዎች አቀንቃኞች ጋር የሙዚቃ ስራውን ለማቅረብ እየተዘጋጀ ነው። የማዕረግ ስሙ አይደለም፣ ከቤት የወጣለት ስም ነው። ሻምበል በላይነህ እዚህ ነው ያለው። ለሻምበል በላይነህ ሻምበል በላይነህ። ከአበሻ ባንድ መሸጋገሪያ በኋላ ወደ እንግዶች እሸጋገራለሁ። አበሻ